Minek. Biniye. Wayiye. Eska zari dras abran befikr qoyitanal. Liknesh. Min yahal endemtewedeñ awqallu. Gin bini yanta ለኔ ማሰብ በስቶ ከሰውነት ይልቅ ሮቦት እየመሰልከኝ ነው። የራስን ፍላጎት የራስ ስሜት የለህም። ከቀንቀን ላንተ ያለኝ ፍቅር ቀነሰ። በዚህ ጊዜ ነው ደስታ ወደኛ ብራንች የመጣው። እንደምታቀው ተግባባን። ግንኙነታችንን ማቆም እንዳለብን ለነገር ብፈልግም አንተን ሳይግን አዝናለሁ። ቢኒ ያረገዝኩት ልጅም ያንተ ሳይሆን የደስታ ነው። ምን እሳት አደጋ? እሺ ወይ እናንተ በቃለ ቀይ መስቀል ደውሉልና አምጣው ፈለው አምጣው ቆይ ወርግላቸው አምጣው ወርግላቸው እሺ ቢኒ ቆይ ስንት ነበር ሐኪም ነኝ ማኩሩ ምን ታቋለ እና ታደሱ ኮነ በዚህ ሰዓት አይጀምርም እኮ እሺ ባክ ቢኒ ስንት ነበር 18 18 28 እሱ ማያዱ አይደል እኮ ነው ባክ ዝም በል እኔ ሐኪም ነኝ ማኩሩ ምን 18 28 ባደጋ የወደቀን ሰው ለመርዳት ምን ማድረግ አለብን ኦኬ አንኒ አንኒ ወይ ትንፋሽ ነገር ልስጣት እንዴ ገና ምንም ሳይታወቅ አይደለም ፊልም ላይ ሳይኮ እንደዚህ ሲሆኑ ትንፋሽ ሲሰጣቸው ሲነቁ ስላየው እኮ እና እነሱ ምን ዋውስት ገብተው ነው እንደወደቁት እሺ ታዲያ ወይ ለስላሳ ነገር ይጠጡ እነዚህ ሰዎች ደንግጠው እንደወደቁት ስኳር በሽታ ይዟቸው ነው ስኳር ፈለገውም ይጥላል ስኳር በሽታውም ይጥላል ታዲያ ምን ተሻለን እዚህ ቻገር ደግሞ እንደው በቃ ሰላምና ኔትወርክ ይናፍቀን አንኒ ላኩ ላኩ ምንድነው በመጀመሪያ የወደቁትን ሰው ከወደቁበት ያንሷቸው ለሌላ መረጃ ኦኬ ብለው ይላኩ እና ታዳኛ እነሱ ብለው ነው ምናነሳ ድሮ ታዳላ እናነሳቸው አንይ ለቃች ለቃች አንይ ቀስ በልምሽ ነው በልምሽ አይደለም አንይ በልምሽ ነው በልምሽ ነው ቢኒ ቀስ በይ እስቲ ቀስ በይ ተረጋ ይሄው አይዞ ቢኒ ሚሚነች ላከችው ማለት አላማ ይጽፋል ቢኒ አምቡላንስ ብላችሁ ደውላችሁ ነበር? አይዞ ቢኒ። ያማል እንዴ ሰውዬ? ለቀብር ነው እንደምደውለው ሰዎች እኮ ተነሱ። እንዴ? ምን አይነት ነው? ቆይ የት ነው ያለሁት? ቤት ነው። ልቀቁኝ። የት ነው ያለሁት? አንድሞች እኮ ነን። እዚህ ቆይ ተረጋጋ። እንዴ ቤታችን ነው? እቺ አዲሱ የዘረፋ ስትራቴጂያችሁ ነው በሴት ልጅ ነው የሚያፈዙት አሉ። ፈጥዛችሁን ዘርፉ አንቺ ምን ልዘርፊ ነው ወይስ ልጠልፊ ነው? አረ ምን ልቀቁኝ። ሌሞች ሂድ ደራስ ሂድ ሄድ አንተ እኔ እና ሄድ አንተ በቆረጣ ልበላ ሄድ ይሄ ሄድ ቢኒ እንዴ ቢኒ ወዴት ነው ወደ ስራ ልሄድ ስራ ጀምራል እንዴ ያው ወይ ቢኒ እሰይ ደስ ይላል በጣም መልካም ቀን ለመልካም ስራ እሺ እሺ ቻው ሰላም ዋል እኔ ደስ ሲል ታመስገን ነው እንደዚህ ታመስገን ነው ትክ እንዴ ቆረጥ ማረክ ነው ደስ ይላል ታጣለሉ እንዳመጣጣችሁ ሁላችሁም በመስኮታችሁ ተስተናግዱ አንቺ ቁጣ ማንሽ አይደል አንተ አዲስ አካውንት አንተ ተንቀሳቀሽ ቶሎ በሉ እንዳመጣጣችሁ ተሰለፉ ቢኒ ተሰለፉ አልኩኝ
በቃ ይውላችሁ መጣ። ምን ነው? ሰላም ነው? ደህና አደርክ? እንዴት ነህ? ደህና አደራችሁ? ቢኒዬ እንዴት ነህ? ደህና ነኝ። ስራ አረፈደም እንዴ? ደርሳለሁ። እሺ ቢኒዬ ምን ነው ቢኒ አንተ እንደዚህ ሆነ ነው እዚህ መስራቤት የምትመጣው? እንዴት ተዘረከከ ነው? ከስተመር የምታስተናግደው? እንዴ ልብስን አስተካከል፣ ከረባትንም ልበስ። ከአንተ ጋር ጫጭቀን ሰለቸኝ። እንደሱ አፋጥ ነው። ባንድ መስኮት ሁሉንም ማስተናገድ አለብኝ። አስተናግዳቸው። አንቺ ሻይ ይዘሽልኝ ነይ። ምን ትቆማለህ? እሺ በቃ እንውሰደው። ግዴ ለ ከፈተለት አዲስ አካውንት እንውሰደው። በቃ እንዴ ያንቺ ጉዳይ እንዴት አላለቀ? ተመስገን ነው እዚህ። በዚህ አጭር ጊዜ ውስጥ እንደዚህ አይነት ለውጥ ማምጣቱ በጣም ነው የሚደንቀው። እኔማ አመለጠን ብዬ ነበር። ይኸውላችሁ ዶክተሩን ትናንት አናግሬው ነበር። ያው አሁን ቀስ እያለ በደንብ ማገገሙ አይቀርም፣ ግን የእናንተ እገዛ መታከል አለበት ነው ያለው። እንዴ እሱ ይዳን እንጂ እኛ ምንስ ብናደርግ? እኔ ምን ቆይ ግን ትውስታውን ያጣው ለምንድን ነው አለ። አንዳንዴ ያልጠበቅነው ነገር ሲፈጠር፣ ድንገት ሲከሰትብን እንደዚህ ይፈጠራል ነው ያለኝ። እውነት ነው። ዱብዳ እኮ ነው ዱብ ያለብን። ከዚህ በኋላ ግን በደንብ ያስታውሰናል እንዴ? ምን ነው ገንዘብ ተበድረው ነበር? አንተ ሙላጫ ሲጃምፒ ተካቴ ኩሶኖ ሚንታይ ቢኒዬ ሰላም ነው? ኩቺ ኩቺ ቶታይ ነማስቴ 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 ሌላ ነማስቴ ኩቺ ኩቺ ቶታይ አባኔቲና ትንሽ ትንሽ ነው። በደንብ አላልኩም እንዴ? ገና ጊዜ ይፈልጋል። ኩቺ ኩቺ ሆታይ ነማስቴ ነማስቴ ቢኒ ሰላም ነው? እንዴ ሰላም ሰላም ነኝ። አንቺ ሳና? ደህና ነኝ። እኔ ደህና ነሽ? ታምሮ መጠጣው ካይደለ? አዎ ቢኒ። አይ ቢኒ እያወቀው እውነቷን ነው። ምን አንቺ ምን እንፈላለ? ግድ የለም ታምሮ ሰው ይውል። ሰው የሚሞተው አብዝቶ በጣም በሚወደው ነገር። አረ ቢኒዬ ትቻለሁ እኮ ይኸው ትናንት ማታ የጠጣው እኮ ነው። ትቻለሁ ቢኒ። ፍልስፍናም ጀመርክ? በቃ ዝም በሉ ዝም በሉ። ምንድን ነው አብሻው? ምንድን ነው የምትረብሹት? እንዳመጣጣችሁ ነው የምትስተናገዱት። እንዳመጣጣችሁ። አንደኛ ማን ነው እንዳመጣጣችሁ? አንቺ። አቤት። ወረፋ ይዘሻል? አዎ። የት አለ ወረፋ? ቁጥር የት አለ? የምን ቁጥር? በቃ ቁጥር ከሌለሽ ነው ያና ሲስተሙ ያስተናግድሽ ነው። ውጪ ውጪ። እሺ እሺ ውጪ። እሺ እወጣለሁ። ቢኒዬ ቢኒ ያለው እኮ ባንክ አይደለም። ባንክ እኮ አይደለም ያለው። እና ባንክ ካልሆነ የጣላችሁትን እቁብ ልትወስዱ ነው የመጣችሁት? አይ አይደለም። እኔ የምለው ዶክተሮቹን እንጥራቸው እንዴ? አይ ትንሽ አይተነው ለሱ ብንነግረው አይሻልም? ተሰውዬ ወይ ለምንድን ነው መቶ ብር ለመውሰድ ለምንድን ነው እንዲህ ባንክ ቤቱን የምታጨናንቀው? የቀኑ መቶ ብር መቶ ብር ወይ ቀደም ብለህ እኔም ብጠይቀኝ እኔ ራሴ ከኪሴ ሰጣለሁ። መቶ ብር ኤቲኤም አለ፣ ሞባይል ባንኪንግ አለ። በዛ ተጠቀም። አይ ቢኒ አይ አትበል፣ አይ አትበል። እሺ በል እዚህ ወይ አንደኛን ከምትመላለስ እዚህ ተቀጠረና እዚሁ ሰራተኛ ሁን። ሰባሰባት ይታል። አንድ ሰው እንኳን አቤት አይልም። የሉም ልበለው እንዴ? ሰባሰባት እንዴ? ለምንድን ነው የሚደጋግመው? አንድ ሰው እንኳን አቤት አይልም። ሰባሰባት ቢኒ ግራ ገብቶን እኮ ነው። ለነገሩ እንኳን 77 አሁንም አቤት የሚል ጠፍቷል። አቤት ቢኒ አቤት። ወንድሜ ቢኒዬ ወንድሜ ወንድሜ እንዴት ነህ? ቁጭ በል ቁጭ በል። አንተም ቁጭ በል። ግድ የለህም አንተም ቁጭ በል። እሺ ወንድሜ ቢኒዬ። ወይ አካውንት አከፍትም? እዚህ እኛ ብራንች አካውንት የለም። አካውንት አከፍትም? ክፈት። ግድ የለህም ብዙ አትቆይም። በቃ አሁኑ 5 ደቂቃ ወዲያው ክፍት ክፍት አድርግና ወዲያው ትሄዳለህ። እሻላችሁኝ እሻላችሁኝ። በቃ ጥሩ ነው። እኔ ብዙ የምፈልገው ነገር አለ። በቃ ቢኒ
እሺ ምንድነው የምትፈልገው? ምፈልገው ንገረኝ እስቲ ምትፈልገው ንገረኝ። እኔ ምፈልገው አካውንት እንደከፍቶልኝ። አካውንት አንቻና ምንድነው ቆይ ምንድነው መታገጀው? ምን አይነት ምግብ ነው ይዘሽ መጥመጪው? ወይ ቢን ይምነው አልጣፈጠም እንዴ? ምግብ ውስጥ ቅቤና ሽንኩርት አትጨምር ያላልኩም? ደምን ችግር አለው? ሀብታም ነው ይላሉ። አዲ እንዴ ምን አዲስ ነገር አለ? አዲስ ነገር ያው አዲስ መንግስት ተመስርቷል። አዎ ሌላ ያው ራሳቸው ነው በአዲስ መልክ ማለት ነው። እና ቆይ ያ ሰው እየተቀየረ ያ እንኳን ጉቦ በጣም ከመብላቱ የተነሳ ምግቤ ገብቶ ራስ ማት የምግብ ሜኑ አቀባውለት የሚበላ ምን ይምጣ ሲሉት ጉቦ የሚለው የወረዳችን ሰው እየተቀየረ ስኳሳ የቪዲ ያልሰማም እንዴ? ባለፈው ምግብ በልቶ ከጨረሰ በኋላ ሳሙና ስጭኝ ይላል ብሎ ሙስና ስጭኝ አይለ? አይ እሱ አልተቀየረም። ያኛው ሰውዬ ቤትን ልታድስ ፍቃድ ልታወጣ ስትል መጀመሪያ የኔን ቤት ስራ የሚለው ሰውዬስ? እሱም አለ ቦታው ላይ። እና ታዲያ ምንድነው ተቀየረ አይላችሁኝ? አበላላቸው። አረ እናንተ ሰዎች ባካችሁ እንዴ! አንተስ ታማሚ ነኝ ብለህ ታመልጣለህ፣ እኛ መሄጃ የሌለ ምን ብለን እናመልጣለን? አይዞሽ አና አትፎይ፣ መናገር ያለብሽን ተናገሪ። እሺ ማሳወቅ ያለብሽን አሳውቂ፣ እንዳትፈሪ። ማጋለጥ ያለብሽን አጋልጭ። ግን ይኸውልሽ ቀስ ብለሽ እሺ፣ ድምጽሽ እንዳይሰማ ሰው ጣሶ ውስጥ ትገቢያለሽ። አቢኒዬ ከገባቸው በስቲኪን እናወጣለን። ቢኒዬ እንደዚህ ስትጫወት መስማት እንዴት ናፍቆኝ እንደነበረ። ኧረ ተው እባክህ እንዴ! ለጨዋታውስ ቢሆን ሌላ ስንት አይነት ጨዋታ አለ አይደል እንዴ? እንዴ ረስቸው ረስቸው። ቆይ እኔ የምለው እጠይቃችኋለሁ ብዬ ቆይ ምን ልታረጉ ነው የመጣችሁት? ቢኒዬ አንተን ልንጠይቀን። እኔ ምን ሆንኩኝ? ምን ሆንኩኝ? ምንም አልሆንክም ቢኒ። ግን ቢኒ እስኪ ዝም ብለህ የሚሰማህን ነገር ንገረኝ እስኪ። አሁን ያንተ ድምጽ ይሰማኛል? አይ አይደለም፣ ከድምጽ ውጪ ሌላ ነገር። ሌላ ምን ይሰማሃል? አሁን ያንቺ ድምጽ ይሰማኛል። ሌላስ? እሺ አሁን ያንተ ድምጽ ተሰማኝ። በቃ እኔ ልጅ ደናው ነው። ነመስቴ ነመስቴ። አኒታም ቲምባሉ ሁሰሚንቲን ታይ ኩቺ ኩቺ ሞታይ ኩቺ ኩቺ ሞታይ ቢኒዬ፣ ይኸው እንዳልከው ሽንኩርትም ቅቤም የሌለው ምግብ። እንዴ ምንድን ነው? ገንፎ ገንፎ። አንቺ ግን በቃ ያኔም እንደዚህ ነበር የምታበይን ማለት ነው? ኧረ ቢኒዬ ስቀልድ ነው፣ ቆንጆ አድርጌ ነው የሰራሁልህ ብላሽ። እሺ እሺ። እንዴት ነው አሁን ታዲያ ቀለል እያለህ ነው? አዎ አሁንማ ቀለል እያለኝ ነው፣ እየተረጋጋሁ ነው። ጥሩ ነው። ትንሽ ግን የሚቆጨኝ ነገር ቢኒዬ፣ ቢኒዬ መተውን የመሰለ መድኃኒት የለም የኔ ጌታ። አይ ትቼዋለሁ። ይሄ አሁን ለምሳሌ ሚ ማን ነው ሚሚ፣ ምንም ትዝ ብላኝ አታውቅ አይደለ? አላስታውሳት። ይሄ ስትቆጣ የምትጮህብኝ ነገር፣ እቃ የምትሰብረው ትዝም አይለኝም። ረስተሃታል። አዎ ስታረግዝ አርግዣለሁ ያለችኝን እንዳለ ረስቸዋለሁ። ረስተሃል ቢኒዬ፣ በጣም ጎበዝ። ይሄ የአባቷን ቃል ረስተሃል? አልረሳሁት አልረሳሁት። ሚሚ ባለጌ ነች። ልቤን እሳት ውስጥ እንደገባ ላስቲክ አኩማትራዋለች። በቃ ቢኒዬ፣ ያ እኮ በቃ ያለፈ ነገር ነው። በቃ እኮ ያ በቃ ያለቀ ጉዳይ ነው አይደል? ተው በቃ። ይሁንሽ። አንዴ ወይ ነይ ነይ ማሽ። ይሁንሽ። እነዛ ይሁንሽ፣ እነዛ ያቸው እነሱ ነጭ ጋውን የለበሱ ዶክተሮቹ? አዎ እኔ ነኝ ማስተዳድራቸው። ማለት አልገባኝም ቢኒዬ። ቆይ እዚህ ሆስፒታል ታካሚና ዶክተር አንድ ላይ ማደር ይችላል እንዴ? ደሞዛቸውን የሚያገኙት በእኛ ነው። ውይ ቢኒዬ አልገባኝም። እኔ እኛን ባያክሙ ደሞዝ ማን ይከፍላቸዋል? ውይ ቢኒዬ እናድነ ጉድ ልታረጋቸው ነው? በቃ ቢኒዬ እንትን በቃ ይቺ ምግብ ብላ እኔ የቤት ማንም ስለሌለ ልሂድ። እሺ
ነገ ደሞ ቆንጆ ነገር ሰራላለሁ። በቃ ልሂድ ቢኒ። ትንሽ አትጫውችም? አይ ልሂድ በቃ ምን ሰራላለሁ። በቃ እንደውም ቆም መዳኒቱ ሳድርሷል። አንድ መዳኒቱ ጠሽ ተጃ። ወይ ቢኒ ልክ እዚህ ልመጣስ ውጪ ላይ መጣው። ነው? እሺ እሺ ቢኒ። በቃ ቻው ሚ። አይ ራስታታል። እንትን ላለው ብዬ እኮ ነው ሚ። ራስታታል ቢኒ ቻው ቢኒ። ቢኒዬ እንካ ምን ላድርገው? እንድታነበው ነው። አንብቤው ከዛ ፈተናው ተጠል ጠይቀኝ። እንዴ ለፈተና ካልሆነ ለውቀት አታነብ? እንዴ አውቄስ ካወቅክ በኋላማ ባወቅከው ነገር ትኖራለህ። ባወቅከው መኖር ይቻላል? እኔ ለምሳሌ ስለ ፍቅር አያልነት አወቅኩ። ላፈቀርኳት ልጅ ግን ከፍቅር ይልቅ ሮቦት መሆኔ ልንገርች። ቢኒ አንተ ስላፈቀርካት እሷም የግዴታ ማፍቀር ነበረባት? የለባት ግን ያፈቀረችስ ማስመሰል ነበረባት? አይ አልነበረባትም። ግን ቢኒ በቃ የሆነ ነገር ሆነ። ያንን ሁሉ የለፈውለት ፍቅር በቃ የሆነው ነገር ሆነ በሚል በሁለት ቃል ብቻ ነው የሚደመደመው። ቢኒ የግዴታ መቀበል አለብህ። ቆይ ግን ሰው ግን የሰው ህይወት ውስጥ ገብቶ እንዳሻው ብጥብጥ አድርጎ ሲወጣ ምንም አይሰማውም? ህሊናው ሲጮህ ይሰማዋል። ህሊናው ቢሸሽስ? እንዴ ህሊናው ሮጦ አያመልጠው፣ የት ይሸሸዋል? ይኸውልህ ቢኒ ሁሉም ሰው የዘራውን ማጨዱ አይቀርም። ምናልባት ከላይ ሲታይ የደለው ቢመስልም ውስጡ ግን መጨነቁ ማዘኑ አይቀርም። እነዚህ ደግሞ እስቲ ቆይ ለውሃበት ማን ናቸው? ትላንትና ሲነጋገሩ ከበሽታችሁ ጋር ተናበቡ ሲሉ ነበር። ከበሽታችሁ ጋር? ያው ከበሽተኞቻችሁ ጋር ማለት ነው። ምን ማለት ነው? እንጃ ምን ነው ችግር አለው? አይ ለነገሩ ልክ እኮ ነው። እንዴ ዶክተሩ ከበሽታው ጋር፣ ፖሊሱ ከሌባው ጋር፣ አሸባሪው ከመሪው ጋር እየተናበበ አይደል እንዴ ህዝብ የሚያልቀው? ሰባ ሰባት። እሺ ቢኒ። እሺ ታሜ። እሺ ቢኒ። እሺ ታሜ። ቢኒ ታሜ። ቢኒ ታሜ። ምን ቢኒ እዚህ በመላስ እንዴ አፍንጫ መንካት ይችላል? ምን እንዴ አፍንጫ መስበር ነው ብቻ ቢኒ እንዴት ነው እዚህ ሰዎች አልተዋወቅም እንዴ? ያው ያስብኝ ያ ይሄ እንደዚህ ሽርጥ የለበሰው ሰውዬ እሱ የወጥ ቤቱ ኃላፊ ነው። በጣም ነው የሚወድ። አንተ ቁልፍ ቁልፍ ሰዎች አይደል እንዴ ተዋወቀው? አዎ በጣም ስለሚወደኝ ወጥ ሲጨልፍልኝ ራሱ በሽሮ ወጥ ላይ ስጋ ጨምሮ ነው የሚጨልፍልኝ። እኔ ምንም በዚህ ግን ምን አይነት በሽተኞች ይበዛሉ? ያንተ አይነት ሱስ ያሳበዳቸው ይመስል። ቆይ ያ ጽሁፍ ምንድን ነው የሚለው? ለኢኮኖሚው መገገም። አረ አይደለም፣ ለኢኮኖሚው ማገገም ነው የሚለው። ማገገም ነው? ዝም ብለው እኮ ነው እንዴ? የኛ ሀገር ኢኮኖሚ አንዴ ወደ ላይ ከወጣ ይገግማል እንጂ መቼ ያገግማል? ማነው አንተ ማገገም ነው? አንተ ችግር የተባለውን ሰምታለ? አዎ ሰምቻለሁ። በጣም እኮ ነው የገረመኝ። ምን ነው የገረመ? ይሄ የሰው ልጅ እያገቱ ገንዘብ ይቀበላሉ ምናምን ነው የተባለው ነው አይደል? የት? እዚህኛ ሀገር ነው እንዴ? እንዴት እንዴት? እኛ ይኸውልሽ ልጅሽን ያገቱብሽና የሆነ ገንዘብ ካልከፈልሽ ይሉሻል። እሺ ከዛስ? ካልከፈልሽማ ልጅሽን አታገኝማ። ቆይ እኛ ሀገር ነው እንደዚህ የሚደረገው? አይ ውጪ እንዴ? ቆይ አልገባኝም። ያ ፈርሃ እግዚአብሔር ያለው ወላጆች ያሳደጉት አይደለም ሰውን ለማረድ ይቅርና አብሮት የኖረውን ከብት ለማረድ የሚፈራው ህዝብ ነው ሰው ያግታል ሰው ያርዳል ብለህ የምትለኝ? አያንዬ እንደው አንዴ ጀመረሽ። እንደውም እኛ ሀገር ይሻላል እኮ። ምኑ ነው እኛ ሀገር የሚሻለው? በልጆቻችን ዕጣ ፈንታ ስለሚቀልዱ? አይ እንደው ሌላ ሀገር ሄደሽ ብታይ እንደውም እኮ በጣም ይበሳል። አንተ የሌላውን ሀገር በምን አየኸው? ወይ ጉድ! አረ ወዴት እየሄድን ነው? ፈጣሪ ይሁን የዚሁን ያለ ነው። ይኸው እዚሁ ቤት ውስጥ ቢኒ ሲመጣ አቀባበል ልናደርግልህ። አንተ ደግሞ ይኸውልህ፣ ሌላ ወሬ አስጀምረህ ቀልቤን ልቤን አስጠፋኸው። አንዬ ፈለግ ፈለግ አድርጊ፣ ታገኘዋለሽ፣ አይዞሽ። ይኸውልህ አንተ ችግር፣ ዝም ብለህ አፍህ እንዳመጣልህ እንዳትበጠረቅ እሺ። አሁን ለጊዜው ማድረግ ያለብን ቢኒ የሚያስደስተውንና እሱ የሚፈልገውን ነገር ብቻ ነው። ምንድን ነው የምናደርገው? ለምሳሌ ዶክተሩ ጩኸት አይፈልግም፣ ስለዚህ አትጩሁበት። እሱ የሚለውን እሺ እሺ እያላችሁ አቆዩት ነው ያሉት። አንዬ እኔን እሺ ዝም በልትኛለሽ
ፑቲኩንና ሞባይል መስሪያውን ታዲያ በምን ዝም ልታስቢያቸው? አንተ መጀመሪያው ለራስን አላፊነት ተወጣ። ስለሌሎቹ ሌሎቹ ያቃሉ። እሺ ሌላስ? በቃ እሺ በላንተ። ወይ ወይ አዲሱ ነው ምንድነው የሚለው? እየደረስን ነው። ና በቃ እንደበቅ እንደበቅ። ምን አድርገን እንዴ? ምን አድርገን? ኧረ አንተ ልጅ በእናትህ እስቲ አዳምጠኝ። በቃ ሰርፕራይዝ እናድርገው፣ እናስደስተው፣ ና ግባ። ና ቢኒ፣ ና ግባ፣ ና ሰራ። እንኳን ደህና መጣ። እንኳን ደህና መጣ ቢኒዬ። ምንድን ነው አበባ? የደስታ መግለጫ። ይህ ሰው የስማትታ ቢኒዬ፣ እንኳን ደህና መጣ። መምጣት አሪፍ ነው ማለታችን እኮ ነው። አበባ ደስ ስላለን እኮ ነው። እና ታዲያ ቀይ አበባ ምን ይሰራል? ቀይ አበባማ እንትን ዝምበል እንትን ነው እኮ ፈገግታችንን መግለጫ ማለት። ስለመጣ ይሄ አንተ በመምጣት በጣም ደስ ብሎናል። ለምንድን ነው ፈገግ የምንለው? ያው የጥርስ ማስታወቂያ አይደል? ማረዳ ፈንጠዝያችንን ለመግለጽ አንተ በመምጣት ፈንጠዝያችንን ለመግለጽ ፈንጠዝያ ለመግለጽ። እና ታዲያ ፈንጠዝያ የምንገልጸው ቆመን ነው እንዴ? አይደለም እንዴ? ፍንጥዝ እያለን እኮ ነው። ፍንጥዝ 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 ቢኒዬ፣ ቢኒ ስለ ወደፊቱ ምን አሰብክ? ማለትማ አዲስ ህይወት፣ አዲስ ምዕራፍ ለመጀመር ምን እያሰብክ ነው? አዲሱ ማን ነው? አዲሱማ ያው እሱ ነው ወንድሜ። አይደለም አዲስ ህይወት ለመጀመር ምንድነው አላሰብክም ወይ? የኔን ነው ያው እኔ ካቆምኩበት ነው የምቀጥለው። አይ ጥሩ ነው፣ ግን ምን ላይ ነው ቆምከው አሁን? ያው ፍቅር ላይ ነው። ፍቅር ላይ? እሺ። ፍቅር ደግሞ ጦርነት ነው። ወይ ትገያለሽ ወይ ትሞቻለሽ። ፍቅር? አይ ቢኒ ፍቅርማ መሸነፍ ነው አይደል? መሸነፍማ ከሆነ ምህኮኛ ነው። ምህኮኛ ደግሞ ያው ምህኮኛ ነው። በቃ ግንባር ላይ ነው እንዲያለ ነው። አይ ቢኒ ያው ፍቅር ላይ መሸነፍ መሸናነፍ ምን? ፍቅር ማለት በትትናና በፈገግታ የሰውን መብት ወስደሽ እንደፈለግሽ የምታረጊበት። ያ ስለ ፍቅር የሚሞተው ቢኒያም ነው ይሄን የሚያወራው? ይሄ ልጅ አልተሻለውም? ተሽሎኛል ተሽሎኛል። አዎ ተሽሏል እኮ ቢኒ፣ በጣም ደህና ነህ። ግን እንትን አሁን ድምጽህን ለማይሰማ ዝም ብሎ ፊትህን ብቻ ለሚያይ ሰው የምታወራው ነገር ስለ ፍቅር አይመስልም። ስለ መገዳደል፣ ስለ ጦርነት ምናምን የምታወራ ነው የሚመስለው። ለእኔ ሁለቱም ያው ነው። የድሮ ቢኒያም ግን የት ሄደ? ይኸው አለሁኝ፣ አለሁ። የድሮ አለ። እሺ አዲሱ? አዲሱማ ይኸው፣ ይኸው አዲሱ። ወይ ታምር፣ ታምሩማ ይኸው ልሽ አጠገብ። አና ድረሽ፣ አና ድረሽ። እንዴ የራስሽ ስም ዝም ይጠፋሻል እንዴ? ሀናማ አንቺ ነሽ። ይኸው አልተሻለኝም? አይ ያየኋት ለውጥማል። ለመሞታ አልድንም፣ አልድንም። አትጠራጠሪ፣ ስጋዬ ካንቺ ነው። ዛሬ ካርታ ነገር አሱ